ክሊኒካል ነርሲንግ ዲፓርትመንት ተማሪ ነኝ። እንግዲህ ዛሬ ወደ እናንተ የመጣሁት አጭር ቪዲዮ ይዤላችሁ ነው። እንግዲህ ይዤላችሁ የመጣሁት ቪዲዮ ዲስሎኬሽን ይሰኛል። ዲስሎኬሽን ምንድን ነው? ሲምፕተሙ ምንድን ነው? ትሪትመንቱስ ምንድን ነው የሚለውን አብረን እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድቆዩ በአክብሮት ጋብዛለሁ። እንግዲህ ዲስሎኬሽን ምንድን ነው ብለን ስናይ፣ ዲስሎኬሽን የምንለው ውልቃት ወይም ወለምታ ማለት ነው። አጥንቶቻችን ከመገጣጠሚያቸው ሲለቁ ውልቃት እንለዋለን። ይሄ ውልቃት በተለይ የሚከሰትባቸው ቦታዎች አሉ። እነሱም መገጣጠሚያ ወይም ጆይንት ያለባቸው ቦታዎች አካባቢ ነው። ይህ መገጣጠሚያ ያለበት ቦታ አጥንቱ ከመገጣጠሚያው ቦን ከሶኬቱ ሲለቅ ምን እንላለን? ውልቃት እንለዋለን። ይሄን የሚከሰትባቸው ቦታዎች አሉ። እነሱም እዚህ ትከሻችን አካባቢ፣ እዚህ እጃችን እጣታችን አካባቢ፣ ታች እግራችን ላይ ይሄ በብዛት ይከሰታል ማለት ነው። እንግዲህ ይሄ ተከስቶ ሲምፕተሙ ምንድን ነው ማለትም ምልክቱ ምንድን ነው ብለን ስናይ፣ የዲስሎኬሽን የውልቃት ምልክት አንደኛ ያማል፣ በጣም ይሄ ቦታው አካባቢ ያማል። ሁለተኛ ደግሞ እንቅስቃሴን ይገድባል። ያ የመገጣጠሚያ ችግር ካለበት አጥንታችን ከመገጣጠሚያው ከለቀቀ ያምናል፣ ካልመሙ ባለፈ እንዳንንቀሳቀስ ያደርገናል ማለት ነው። እዛ ደግሞ በጣም ያብጣል። ይሄ ዲስሎኬት የሆነው ወይም የወለቀው ፓርት ላይ ያብጣል። ተንደርነስ የህመም ስሜት አለው ማለት ነው። ይህ ሲምፕተሙ ነው። አንድ ሰውዬ ውልቃት አጋጥሞት ልናየው የምንችለው ሲምፕተም ነው። ትሪትመንቱስ ምንድን ነው? እንደኛ እንደ ፈርስት ኤድ የመጀመሪያ እርዳታ ሰጪ አካላት ምን አይነት ትሪትመንት ወይም የመጀመሪያ እርዳታ እንሰጣለን ብለን ስንል፣ አንደኛ ማኔጅ ኤፒሲን እናደርጋለን። ኤርዌይ ብሪዚንግ እና ሰርኩሌሽኑን ማኔጅ እናደርግለታለን። ኦብስትራክት ያደርገው ማለትም ሌላ ተጨማሪ ጉዳት እንዳይደርስብን ማለት ነው። ሁለተኛ ደግሞ ከዛ ወለም ካለው ወይም ውልቃት ከገጠመው አካባቢ የተለበሰ ልብስ ካለ እሱን ልብሱን እናወልቅለታለን። ከዛ የሚታይ ደም የሚደማ ካለ በንጹህ ጨርቅ ዳይሬክት ፕሬዠር በማድረግ ተጭነን ደሙን እንዲቆም እናደርግለታለን ማለት ነው። ከዛ ይህንን ስንሰራ ደግሞ በፍጹም የወጣውን አጥንት ወደ ቦታው ለመመለስ አንሞክርም። ምክንያቱም እዛ ላይ ነርቮችን እና ሊግመንቶችን አጥንታችን ያ የወለቀው አጥንት መልሰን ስናስገባ ሊጎዳብን ስለሚችል ማለት ነው። ስለዚህ ለማስገባት አንሞክርም። እንደዛ ካረግን በኋላ ፒኤምኤስ ቸክ እናደርጋለን። ፒኤምኤስ ቸክ ስናደርጋለን ስኪን ከለር እና ቦዲ ቴምፕሬቸርን ቸክ እናደርጋለን ማለት ነው። ፒኤምኤስ ፐልስ ነው። ፒ ማለት ፐልስ ነው። ኤም ማለት ሞተር ነው። ኤስ ማለት ሴንሴሽን ነው። ሴንሴሽን ስንል ስሜቱን ነው። ሰውየውን ቆንጥጠን ወይም እንደዚህ ዳሰን ሰውየውን ያማል አያምን ብለን ኖርማል መሆኑን እናረጋግጥለታለን። እዛ ደግሞ ሞተር የምንለው ደግሞ እንቅስቃሴ እጁን እንደዚህ በማንቀሳቀስ ሊሆን ይችላል። እሱን ቸክ እናደርጋለን። ፐልሱን ደግሞ እዚህ ጥፍሩን ጫና አድርጎ በመያዝ ኖርማል ከሆነ እንደለቀቅ ነው ደሙ ይመለሳል። ግን ሰውየው ሰርኩሌሽን ከሌለው ምን ይሆናል ማለት ነው? ጣቱን እንደዚህ ይዘን ስንለቀው እስከ 2 ሰከንድ ያህል ደሙ ወደ ቦታው ሳይመለስ ይቆያል ማለት ነው። ይሄ እንደዚህ ቸክ እናደርግለታለን። እስኪን ከለሩን ደግሞ ፔል ሆኗል አልሆነ የሚለው ማለትም ይገረጣል፣ ሰርኩሌሽን ከሌለ ይገረጣል። እዛ ቦዲ ቴምፕሬቸር ቸክ ካረግን በኋላ ስፕሊት እናደርግለታለን፣ እናስርለታለን ማለት ነው። ድጋፍ አድርገን ሰውየውን ስናስር ያንን አሁን ለምሳሌ እዚህ ጋር ተነቀለ ውልቃት ገጠመው ብንል ይህኛውን እጁንም እዚህ ወደዚህ ማድርገን አንድ ላይ አድርገን የምናደርግለታለን፣ እናስርለታለን ማለት ነው። ይህንን ስናስር ድንገት በቃ አጥብቀ ነው ከሆነ ሰርኩሌሽን አለ የለውም፣ እንቅስቃሴ ሴንሴሽን ስሜትስ አለ የለውም የሚለውን ፒኤምኤስን እንደገና ሪቸክ እናደርጋለን። ስኪን ከለርንም እንደዛው እዛ ወደሚያስፈልገው የሕክምና ተቋም እንወስዳለን ማለት ነው። እኛ ግን ይህንን ትሪክ ስናደርግ እንደነገርኳቸው በፍጹም ቦታውን ወደ ቦታው ለመመለስ የወጣውን አጥንት አንሞክረን ማለት ነው። ይሄ ለማስገባት ከሞከረን ሌላ ኮምፕሊኬሽን ሊፈጠር ስለሚችል ማለት ነው። እንግዲህ ዛሬ ያለኝ ቪዲዮ ያቀረብኩላችሁን ይመስላል። እንግዲህ ጥያቄ ካላችሁ ከስር ኮሜንት ላይ በዚህ ግሩፕ ቻናል መጻፍ ይቻላል። እንግዲህ ስለተከታተላችሁኝ አመሰግናለሁ። ደህና ሁኑ።